እንዴት ናችሁ? ሰላም ናችሁ? የዛሬ ርዕሳችን ዋን ሳይድድ ሊሚት ነው። ስለዚህ ዋን ሳይድድ ሊሚት ከማየታችን በፊት ወደ መጀመሪያው ቪዲዮ ተመልሰን የመጀመሪያውን ዴፊኒሽን እናስታውስና ከዛ ዋን ሳይድድ ሊሚት ማለት ምንድነው የሚለውን ነገር እናወራለን። ስለዚህ የመጀመሪያው ቪዲዮ ላይ ምን ነበር ያልነው? let f be defined near a ነበር ያለው። ያ ማለት በኤ አቅራቢያ ፈንክሽኑ ዲፋይንድ ከሆነ መሆን አለበት ብለን ነበር የተነሳ ነው። ቪዲዮ 1 ሂዱ። የመጀመሪያው ዴፊኒሽን በኤ አቅራቢያ ፈንክሽኑ ዲፋይንድ ከሆነና as x approaches a ኤን ስንጠጋው በበኩል from either side ነው የሚለው ወይም from both sides ነው የሚለው ከሁለቱም አቅጣጫ ስንጠጋው የፈንክሽኑ ቫልዩ ወደሆነ ቁጥር l የሚቀርብ ከሆነ then we say that the limit of f of x as x approaches a is equal to l እንላለን ብለን ነበር። ያ ማለት x n እየተጠጋ ሲመጣ ብለን አውርተን መጠጋት ማለት ወደ a የሚያቀርበን ሁለት አቅጣጫ አለ፣ በሁለቱም አቅጣጫ ስንቀርብ ብለን ያወራነው። አሁን ዛሬ እነዚህን ሁለቱን መንገዶች ወይ አቅጣጫዎች ኤን የምንቀርብበት መንገዶችን ለሁለት ልንከፍል ነው። ስለዚህ አንደኛው ለሁለት ከፍለን ልናይ ነው ማለት ነው። አንደኛው ኤን በግራ በኩል ብቻ ስንቀርበው ሊሚቱ ምን ይሆናል? ሁለተኛው ደግሞ ኤን በቀኝ በኩል ብቻ ብንቀርበው ሊሚቱ ምን ይሆናል የሚለውን ልናይ ነው። እነዚህ ናቸው ዋን ሳይድድ ሊሚትስ የሚባሉት፣ ሌፍት እና approaching from the left and approaching from the right ማለት ለየብቻ ልነጣጥላቸው ነው። ስለዚህ በግራ በኩል ኤን ስንቀርበው ሊሚቱ ምን ይሆናል የሚለውን ለማውራት ፈንክሽኑ በስተግራ በኩል በኤ አቅራቢያ በስተግራ በኩል ፈንክሽኑ ዲፋይንድ መሆን አለበት። አለበለዚያ ሊሚቱ በግራ በኩል ያለው ሊሚት አንዲፋይንድ ይሆናል ማለት ነው። ስለዚህ let f be defined near a to the left. በኤ አቅራቢያ በስተግራ በኩል ላሉት ፖይንቶች ዲፋይንድ መሆን አለበት መጀመሪያ ማለት ነው። ያ ማለት ከኤ አቅራቢያ ማለት ከሆነ let's say from number c to number a ማለት ነው። ይሄ በኤ በስተግራ በኩል ነው። ኤውና በስተግራ በኩል እስከሆነ number c ድረስ it may be small interval ሊሆን ይችላል። ብቻ በኤ አቅራቢያ በስተግራ በኩል ዲፋይንድ ከሆነ ሊሚቱ በስተግራ በኩል ዲፋይንድ ይሆናል። therefore we say that as x approaches a from the left ለማለት እዚህ ጋር ማይነስ እናስቀምጣለን። ያ ማለት ኔጌቲቭ ነው ማለት ሳይሆን ኤን በግራ በኩል ስንቀርበው ለማለት ነው። if the value of the function approaches certain real number l then we say that the limit of f of x as x approaches a from the left is equal to l። ስለዚህ ኤን በግራ በኩል እየቀረብን ስንመጣ ይሄ በግራ በኩል የፈንክሽኑ ቫልዩ ወደ ኤል የሚቀርብ ከሆነ limit of f of x as x approaches a from the left is equal to l እንላለን። ወይም l is the left hand limit of f at a እንላለን ማለት ነው። ልክ በተመሳሳይ መልኩ ኤን በቀኝ በኩል ብቻ ስንቀርበው ሊሚቱ ምን ይሆናል ነው? በቀኝ ሆነ። ስለዚህ በቀኝ በኩል ለመቅረብ በኤ አቅራቢያ በቀኝ በኩል ላሉ ለኤ አቅራቢያ ፖይንቶች ፈንክሽኑ ዲፋይን መሆን አለበት እዚህ። so let f be defined near a to the right በቀኝ በኩል። ያ ማለት ከኤ በቀኝ በኩል ላሉ ዲፋይንድ ነው ማለት from a to some number b ማለት ነው። ከኤ በስተቀኝ በኩል የሚገኙ ናቸው እነዚህ። so as x approaches a from the right ለማለት we will put plus here። ይሄ ማለት ኤን በቀኝ በኩል ስንቀርብ ማለት ነው። if the value of the function approaches l then we can say that the limit of the function f as x approaches a from the right is equal to l, or l is called
the right hand limit of the function f at a እንላለን ማለት ነው። ይሄ ነው ባለፈው በእጅ አዙርም ቢሆን አይተነዋል። አሁን ለየብቻ በግራ በኩል ሲቀርብ በቀኝ በኩል ስንቀርብ ሊሚቱ ምን ይሆናል የሚለውን ነጣጥለን አየነው ማለት ነው። so this left hand side and right hand side limits are said to be the one sided limits ይባላሉ ማለት ነው። so እስቲ አሁን ይሄንን ሊሚት እና ዘ ቪዲዮ አንድን ያየነውና አሁን ደግሞ እነዚህ one sided limit ያልናቸውን የነዚህን ሪሌሽንሺፕ that is very important relationship. Let me say the limit of f of x as x approaches a is equal to L if and only if limit of the function f of x as x approaches a from the right is equal to L is equal to the limit of f of x approaches a from the left. ምን ማለት ነው? የዚህ ፈንክሽን ሊሚት a ላይ ኤግዚስት እንዲያደርግ የሁለቱ ዋን ሳይድድ ሊሚቶች ኤግዚስት አድርገው እኩል መሆን አለባቸው። ወደ ኋላም እውነት ነው። ሁለቱ ዋን ሳይድድ ሊሚቶች ኤግዚስት አድርገው እኩል ከሆኑ የፈንክሽኑ ሊሚት a ላይ ኤግዚስት ያደርጋል፣ ሊሚቱም ከነሱ ሊሚት ጋር እኩል ይሆናል ማለት ነው። ስለዚህ ዋንስ ሊሚት አት ፖይንት ለመፈለግ አንዳንድ ጊዜ ዋን ሳይድድ ሊሚቶችን መፈለግ ግዴታ የሚሆንበት ኬዝ አለ። እነሱን ኤግዛምፕሎች ተራ በተራ እናያቸዋለን ማለት ነው። ይሄ ኢምፖርታንት ሪማርክ ነው። The first example is just let me take square root. That is example 1. Let's say the limit of square root of x as x approaches 0. Let's check whether it exists or not. Now let me see the right hand limit first. The right hand limit of square root of x approaches 0 from the right. አሁን ወደ ቪዲዮ 3 ልመልሳችሁ ነው። ራዲካልስ ሊሚትስ ኦፍ ራዲካል ቀላል ነው ግን ቤዚክ ነው። ምንድነው ያለው? እኛ ፖይንቱን እየቀረብን ስንመጣ ውስጥ ያለው ፈንክሽን ፖዚቲቭ ከሆነ ቫልዩ ስለዚህ ራዲካል ፈንክሽኑና ሊሚቱ ቦታቸውን መቀየር እንችላለን ብለናል። ስለዚህ ዜሮን በስተቀኝ በኩል ስንቀርብ እዚህ ውስጥ ያለው ቫልዩ x ፖዚቲቭ ነው። ስለዚህ ራዲካል ወደ ውጭ ይወጣል፣ ሊሚት ወደ ውስጥ መግባት ይችላል። so the limit of the square root of limit of x approach 0 from the right. ይሄ ፖሊኖሚያል ነው። ሊሚቱ ደግሞ ዳይሬክት ሰብስቲቱሽን እንዳየ ነው 0 ይሆናል። this is square root of 0 which is equal to 0. Let's check from the left hand limit at 0. when approach 0 from the left means those numbers are negative. በግራ በኩል ስንጠጋ ኔጌቲቭ ናቸው። ስለዚህ እዚህ ውስጥ ራዲካል ውስጥ ያለው ኔጌቲቭ ሆነ ማለት ነው። so this square root is not defined for negative numbers since we are under the set of real numbers. so this function is not defined. since the function is not defined means the left hand limit is not defined. ቅድም ትዝ ይላችኋል ያልነው በስተግራ በኩል ፈንክሽኑ ለኤ አቅራቢያ ላሉት በስተግራ ላሉት ፖይንቶች ዲፋይንድ ከሆነ ብለን ነው ሌፍት ሃንድ ሊሚቱን ዲፋይን ያደረግነው። ነገር ግን ይሄ ፈንክሽን ከዜሮ በስተግራ በኩል ላሉት ቫልዩዎች undefined ነው። therefore the limit is undefined. so we can say that this left hand limit is undefined. therefore the limit of square root of x as x approaches 0 is undefined. ስለዚህ ይሄ ሊሚት 0 ላይ undefined ነው ማለት ነው። ስለዚህ የሚቀጥለው ሌላ አንድ ስኩዌር ሩት እንጨምር። ባለፈው ትዝ ካላችሁ ሊሚትስ ኦፍ ራዲካል ስናይ አንድ እቺን ኤግዛምፕል ሰርተን ነበር አብረን ይሄን ኤግዛምፕል እና ሊሚትስ ኦፍ ዋን ሳይድ ሊሚት ጋር ጠብቁን ብያችሁ ነበር። እዚህ አብረን ደግመን እንየው እስቲ። the limit of square root of x minus 2 as x approaches 2 from the right. እዚህ ጋር ይታያችኋል እንዳትሸወዱ። ይሄኛው ዝም ብሎ አንዳንድ ሰው ምንድነው አንዳንድ ልጆች ሁለት ብትተኩ 2 minus 2 0 ነው square root of 0 0 ብሎ መልሱን 0 የሚሉ አሉ። ያ አይደለም። እዚህ ጋር ዋን ሳይድ ሊሚት ማየት ያስፈልጋል። ለምን
ይሄ 2 እችን 0 የሚያረጋት ቁጥር ነው። ስለዚህ ሁለትን በስተግራ እና በስተቀኝ ስንቀርብ ቫልዩዎቹ የተለያዩ ይሆናል። አንዱ ፖዚቲቭ አንዱ ኔጌቲቭ ነው የሚሆነው ማለት ነው። ስለዚህ በአንዱ በኩል ዳዝንት ኤግዚስት ሊሆን ይችላል። እሱን ዋን ሳይድድ ማየት ያስፈልጋል። undefined ሊሆን ይችላል። so when approach 2 from the right ከሁለት በስተቀኝ በኩል ስንጠጋ በትንሹ ከሁለት የበለጠ ቁጥር ነው። እዚህ ሲቀነስ 2 ፖዚቲቭ ነው። ስለዚህ ውስጥ ያለው ፖዚቲቭ ስለሆነ ራዲካሉንና ስኩዌሩቱን ራዲካሉና ሊሚቱን መቀየር እንችላለን። ያ ማለት ቦታቸውን ስንቀያየር the square root of limit of x minus 2 as x approaches 2 from the right ይሄ ደግሞ ፖሊኖሚያል ነው። ሊሚቱ ዳይሬክት ሰብስቲቱሽን ይሆናል 0 ነው። square root of 0 which is equal to 0 ተመሳሳይ as x approaches 2 from the left ይሄ from the left ማለት ከሁለት በትንሹም ቢሆን ያነሰ ነው 1.9 ይሄኛው 2 ቢሆን እዚህ ጋር 1 ብንወስድ ስለዚህ ሁለትን በግራ በኩል ስንቀርብ 1.9 1.99 እያለ ነው የሚሄደው ወደ 2 ስለዚህ ከሁለት ያነሰ ቁጥር ነው ይሄኛው x በትንሹም ቢሆን ያነሱ ናቸው ሲቀነስ 2 ኔጌቲቭ ነው ስለዚህ ራዲካል ውስጥ ያለው ኔጌቲቭ ሆነ ማለት ነው ስለዚህ this radical function is not defined from the left at 2 define አይደለም ይሄ ፈንክሽን በስተግራ በኩል በሁለት ስለዚህ ሊሚቱ ቶታሊ defined አይደለም ማለት ነው is undefined so what do you conclude so the limit of square root of x minus 2 as x approaches 2 is undefined ስለዚህ ይሄ ሊሚት undefined ነው እንጂ ዝም ብሎ ሁለትን ቀጥታ ተክቶ 0 ማግኘት አይደለም እሱ ስህተት ነው ማለት ነው ዋን ሳይድድ ሊሚት ማየት ያስፈልጋል ኦኬ ሌላ ኤግዛምፕል let g of x is equal to sin 3x over x if x is greater than 0 if x is greater than 0 2x plus 3 if x is less than or equal to 0 now we are asked to evaluate the limit of g of x as x approaches 0 if it exists exist ካደረገ 0 ላይ ሊሚቱን ፈልጎ ነው ይታያችኋል አሁን ዋን ሳይድድ ሊሚት ማየት ያስፈልጋል አያስፈልግም የሚለውን ቼክ አድርጋችሁ ነው የምትገቡት እንጂ ግዴታም ላይሆን ይችላል አሁን ሊሚቱን ይፈልግን ያለነው 0 ነው 0 ደግሞ የዚህ ኢንተርቫል ባውንደሪ ፖይንት ነው 0 ስለዚህ ከ0 በስተቀኝ በኩል g ከዚህ ጋር ነው እኩል የሚሆነው ከ0 በስተግራ በኩል g ከ2x + 3 ጋር ነው እኩል የሚሆነው ስለዚህ ከ0 በስተግራና በስተቀኝ በኩል ፈንክሽኑ የተለያየ ፎርሙላ ነው ያለው ማለት ነው ስለዚህ 0 ላይ from the right እና from the left ብሎ one sided limit መፈለግ ግዴታ ይሆናል ግን ሌላ ፖይንት ላይ ለምሳሌ ግሬተር አንድ ላይ ከአንድ በስተቀኝም እዚህ ውስጥ ነው የሚገኘው በስተግራም እዚህ ውስጥ ነው የሚገኘው ስለዚህ the same ፎርሙላ ነው አንድ ላይ one sided limit ማየት አላስፈላጊ ነው ማለት ስለዚህ ሁሉ ጊዜ እዚች ባውንደሪ ላይ ከሆነ ሊሚት የተጠየቅነው one sided ማየት ግዴታ ነው የሚሆነው so let's check the one sided limits whether they exist or not 0 from the right the limit as x approaches 0 from the right ስለዚህ 0 በቀኝ በኩል ስንቀርብ ከ0 በለጠ ቁጥር ነው እነዛ እዚህ ውስጥ ነው የሚገኙት እዚህ ኢንተርቫል ውስጥ ናቸው ለዚህ ኢንተርቫል ደግሞ g ከዚህ ጋር እኩል ይሆናል ከsin 3x over x ጋር እኩል ይሆናል ይሄ ደግሞ limits of trigonometric function አይተናል 3 ነው limit of g of x as x approaches 0 from the left ይሄ ማለት 0 በግራ ስንቀርብ ኔጌቲቮች ናቸው less than 0 ናቸው እነዚህ ስለዚህ እዚህ ውስጥ ነው የሚገኙት እዚህ ውስጥ ላሉ ለዚህ ኢንተርቫል ደግሞ g ከ2x + 3 ጋር ነው እኩል የሚሆነው ስለዚህ as we approach when approach 0 from the left g is equal to 2x + 3 this is a polynomial ነው ሊሚቱ ዳይሬክት ሰብስቲቱሽን ይሆናል ቀጥታ 0 ስታኩበት ሊሚቱ 3 ነው ይታያችኋል ራይት ሃንድ ሊሚቱ 3 ነው at 0 the left hand limit at 0 is 3 ይሄም 3 ነው ይሄም 3 ነው ሁለቱም ኤግዚስት አድርገው እኩል ሆነዋል ስለዚህ የዚህ ሊሚት ስንት ይሆናል 3 ይሆናል ማለት ነው
Therefore, the limit of g of x as x approaches 0 is equal to 3 ማለት ነው። Limit of x squared over absolute value of x approach 0. Evaluate this limit if it exists. አሁን ይሄንን 0 ብትተኩ ሌላኛው 0 ነው፣ የታችኛውም 0 ነው። ባለፈው ትዝ ይላችኋል። ከዚህ በፊት ባለው ቪዲዮ ላይ 0/0 ሆኖ አብሶሉት ቫልዩ ካለው በሚቀጥለው ሰብ ዩኒት ላይ ጠብቁን ብያችሁ ነበር። ስለዚህ ሰዓቱ አሁን ነው ማለት ነው። 0/0 ነው አብሶሉት ቫልዩ ያለው። ስለዚህ በዚህ ጊዜ we know that absolute value of x is defined as this x ይሆናል እንዳለ ይወጣል መቼ if x is non-negative non-negative ከሆነ እንዳለ ይወጣል። absolute value of 2 2 absolute value of 3 3 absolute value of 0 0 እንዳለ ነው። ይሄ ግን ውስጥ ያለው ኔጌቲቭ ከሆነ በኔጌቲቭ ተባዝቶ ነው የሚወጣው። ይሄንን ሎወር ግሬድ ላይ አይታችኋል። ያ ማለት absolute value of -3 ስትፈልጉ ምንድነው ያደርጋችሁት? -3 ብላችሁ ነው ያወጣችሁት 3 ማለት ነው። ስለዚህ ውስጥ ያለው ኔጌቲቭ ከሆነ በኔጌቲቭ ተባዝቶ ነው የሚወጣው። ይሄ this is the definition of absolute value function. So now let's find the two one-sided limit, the right hand limit. So this is equal to the limit of x squared over, so you will tell me this. 0ን በቀኝ በኩል ስንጠጋ እዚህ ውስጥ ነው የሚገኘው ከ0 የበለጠ ማለት ነው። ስለዚህ absolute value of x ከx ጋር እኩል ይሆናል። ይሄ x ነው absolute value of x. So x squared over x is x. X approaches 0 from the right. This is polynomial. This limit is 0. And again, the limit of x squared over absolute value of x as x approaches 0 from the left is equal to the limit as x approaches 0 from the left of x squared over 0ን በግራ በኩል ስንጠጋው ማለት እዚህ ውስጥ ነው የሚገኙት ቁጥሮቹ። ስለዚህ ለዚህ ደግሞ ለዚህ ኢንተርቫል ደግሞ absolute value of x ከማን ጋር እኩል ነው? ከኔጌቲቭ x ጋር እኩል። So we can factor out this negative one by constant multiple rule. Negative times the limit of x by x ይጠፋል። ስለዚህ የዚህ ሊሚት ዳይሬክት ሰብስቲቱሽን ነው ፖሊኖሚያል ስለሆነ 0 ነው። ስለዚህ ዋን ሳይድድ ሊሚቶቹ ኤግዚስት አድርገው እኩል ናቸው። Therefore, the limit of x squared over absolute value of x approach 0 is equal to 0 ሆነ ማለት ነው። ስለዚህ ይሄ እነዚህ ምንድናቸው? ኤግዚስት የሚያደርግን እስካሁን ሁለቱም ኤግዚስት አድርገው እኩል የሆኑ ነው ያየነው። ይሄ ኤግዛምፕል እና ከዚህ በፊት ያለው። እስቲ ደግሞ ከዚህ የተለየ አንድ ኤግዛምፕል ጀምር። x squared minus 2x plus 1 over x minus 1 as x approaches 1. ይሄኛውን 1 ከላይ ብትተኩ 0 ነው፣ ታችኛውም 0 ነው። 0/0 ታይፕ ነው የሚሆነው። ነገር ግን አሁን እዚህ ዋን ሳይድድ ሊሚት ማየት ይጠበቅብናል የሚለው እዚህ ጋር ስኩዌር ሩት ስለሆነ እዚህ ጋር ታያችኋል። ስኩዌር ሩት ነው ውስጥ ያለው 0 ነው የሚሆነው። ስለዚህ ዋን ሳይድድ ማየት ያስፈልጋል ማለት ነው። እስቲ ይሄንን መጀመሪያ ሲምፕሊፋይ እናድርገው። the limit of square root of x squared minus 2x plus 1 over x minus 1 as x approaches 1 is equal to the limit of square root of the factorized form of x squared minus 2x plus 1 is x minus 1 the whole squared factorized form over x minus 1 as x approaches 1. And we know that the square root of x squared is equal to absolute value of x. ልክ በዛ በተመሳሳይ መልኩ this is equal to the limit of ይሄ ማለት absolute value of x minus 1 ይሆናል ማለት ነው ሌላኛው over x minus 1 as x approaches to 1. ታያችኋል 0/0 ታይፕ ነው absolute value ነው ይይዛል። ስለዚህ one sided limit እናያለን ማለት ነው። The limit of absolute value of that means this one because the two are equal. The square root of x squared minus 2x plus 1 over x minus 1 as x approaches 1 from the right. ይሄና ይሄ እኩል ስለሆኑ ምን ማለት ነው? Limit of absolute value of x minus 1 over
x minus 1 as x approaches 1 from the right. ይህን ልክ እንደቀድሙ የአብሶሉት ቫልዩ ኦፍ ኤክስን ዲፋይን እንዳደረግነው ማድረግ ትችላላችሁ፣ ግን አላስፈላጊ ነው። ጊዜያችሁን መፍጀት አያስፈልግም። ይሄ ማለት ምንድነው? እንዳለ ይወጣል x minus 1 መቼ x minus 1 greater or equal to 0 ሲሆን this implies x greater or equal to 1 ይሆናል ማለት ነው። x greater or equal to 1 ሲሆን እንደገና በኔጌቲቭ ተባዝቶ ይወጣል መቼ x less than 1 ሲሆን ማለት ነው። እንደዚህ አድርጋችሁ ዲፋይን ማድረግ ትችላላችሁ፣ ግን ሁሉ ጊዜ አያስፈልግም። እዚሁ እያለ ዲሳይድ ማድረግ ትችላላችሁ። አንድን በቀኝ በኩል ስንቀርብ ከአንድ በትንሽም ቢሆን የበለጠ ነው እቺ x ማለት ነው። ሲቀነስ አንድ ፖዚቲቭ ነው እዚህ ውስጥ ያለው ቁጥር እንዳለ ይወጣል ፖዚቲቭ ከሆነ። ሊሚት of x minus 1 over x minus 1 as x approaches 1. X minus 1 over x minus 1 is 1 under limit. This is equal to 1. The limit of constant number is the number itself. The limit of the square root of x squared minus 2x plus 1 over x minus 1 as x approaches 1 from the left. This is again equal to the limit of absolute value of x minus 1 over x minus 1 as x approaches 1 from the left. This is equal to the limit, okay, so we can decide as x approaches 1 from the left. ስለዚህ በግራ በኩል አንድ ስንጠጋ ከአንድ በትንሹም ቢሆን ያነሱ ናቸው እዚህ ጋር የምንወስደው። ስለዚህ ሲቀነስ አንድ ኔጌቲቭ ነው፣ እዚህ ውስጥ ያለ ቁጥር ኔጌቲቭ ነው። ስለዚህ ከአብሶሉት ቫልዩ ሲወጣ በኔጌቲቭ ተባዝቶ ነው የሚወጣው። ኔጌቲቭ ኦፍ x minus 1 over x minus 1። ስለዚህ x minus 1 በx minus 1 ይጠፋል፣ ኔጌቲቭ 1 ይቀረናል። ሊሚት ኦፍ ዲስ ኔጌቲቭ 1 is ኔጌቲቭ 1። ታችኋል። ራይት ሃንድ ሊሚቱ at 1 ነው፣ ሌፍት ሃንድ ሊሚቱ at 1 ኔጌቲቭ 1 ነው። ሁለቱ ኤግዚስት አድርገዋል፣ ነገር ግን እኩል አይደሉም። እኩል ካልሆኑ ደግሞ ይሄ ሊሚት ኤግዚስት አያደርግም ማለት ነው። so therefore the limit of the square root of x squared minus 2x plus 1 over x minus 1 as x approaches 1 does not exist አላረግም ማለት ነው። Example is, let us assume that let g of x is equal to 2kx, this is k, minus 4 if x is less than 1, and x squared plus 4 if x is greater or equal to 1. Find the value of k so that the limit of g of x as x approaches 1 exists. ይሄ ሊሚት ኤግዚስት እንዲያደርግ የኬን ቫልዩ ፈልጉ ነው አይዲያው። ስለዚህ ኤግዚስት እንዲያደርግ ምንድነው የተሰጠን? let's see the solution. ምንድነው? the limit of g of x as x approaches 1 exists. we are given this. ይሄ ተሰጥቶናል። ምንድነው ያለው? this limit to exist both one-sided limit should exist and must be equal. one-sided ሊሚቶቹ ኤግዚስት አድርገው እኩል መሆን አለባቸው። ከዚህ ነው። ስለዚህ the limit of g as x approaches 1 from the right is must be equal to the limit of g as x approaches 1 from the left. ከዚህ ይሄን እናገኛለን። therefore this implies the limit as x approaches 1 from the right. በቀኝ በኩል ስንጠጋ በቀኝ በኩል ማለት እዚህ ውስጥ ነው ያለነው። ፈንክሽናችን ማን ነው? ይሄ ነው x squared plus 4 okay sorry እቺ k ናት። x squared plus k is equal to the limit of as x approaches 1 from the left. አንድን በግራ በኩል ስንጠጋ እዚህ ውስጥ ነው የሚገኘው። ስለዚህ ፈንክሽናችን 2kx minus 4 ነው። 2kx minus 4 ይሄም ፖሊኖሚያል ነው። ሊሚቱ ዳይሬክት ሰብስቲቱሽን ይሆናል። so ቀጥታ ስንተካ አንድን 1 plus k ይሆናል። እዚህም ቀጥታ አንድን ስተካ ይሄም ፖሊኖሚያል ነው 2k minus 4 ይሆናል። so from this
ይሄንን ሲምፕሊፋይ ስታደርገው you will get k is equal to 5. You will get k is equal to 5. So this limit to exist, the value of k must be 5. ስለዚህ ይሄ ነው አብዛኛዎቹን ኢምፖርታንት የሆኑ ኤግዛምፕሎችን ኢንክሉድ አድርገናል። አንድ እስቲ መጽሐፋችሁ ላይ ያለውን እንድትሞክሩ ፈልጋለሁ። ኤክሰርሳይዝ ውስጥ አለ መጽሐፋችሁ ውስጥ ብዙውን ጊዜ ልጆች ስለሚሸወዱ ሁለቱንም ቼክ እንድታደርጉ ስለምፈልግ ነው። ፍሮም ዘ ራይትም ፍሮም ዘ ሌፍትም ቼክ አድርጉና ኤግዚስት ያደርጋል ወይስ አያደርግም የሚለውን በዚሁ እንድትለማመዱ ፈልጌ ነው። ይሄ ነው ዋን ሳይድ ሊሚት ዛሬ ያየነው። እንግዲህ እስካሁን ወደ 8 ቪዲዮዎች ናቸው ያሉት። አንደኛ ሰብስክራይብ ስታደርጉ ቪዲዮዎቹ ወዲያው ይደርሳችኋል። ሁለተኛ እንደገና እናንተ የተጠቀማችሁባቸው መሆኑን ማቀው ሰብስክራይብ አደረጋችሁት መጠን ነውና ያንን ሰብስክራይብ እንድታደርጉ መክራለሁ። በሚቀጥለው ቪዲዮ ሊሚትስ አት ኢንፋይናይት ሊሚትስ ኤንድ ቨርቲካል አሲምፕተት በሚለው መጣለው። እስከዛው መልካም ጊዜ መልካም